ዛሬ ሳምንት እንደነገርኳችሁ እንግዳ ይዤ እመጣለሁ ብዬ ነበረ። ሶ እንግዳውን ይዤ እመጣለሁ። እንግዳው ወንድሜ ዳንኤል አበበ ነው። ሶ እሱ አሁን የየል ዩኒቨርሲቲ አክሰፕትድ ሆኖ እዛ እየተማረ ነው እና ፉል ስኮላርሺፕ አግኝቶ ነው እዛ ሄደው። ሶ አሜሪካ ውስጥ አክሰፕትድ ስለተደረገ እኔ ከማውቃቸው ነገሮች በተጨማሪ ሌሎች ጥያቄዎች እንዲመልስልን ጋብዥ ነው። ሶ አብረን እንቆይ። ቪዲዮውን እስከመጨረሻው ተከታተሉ። ሰብስክራይብ ማድረግ እንዳትረሱ። መጀመሪያ ለሲንኪ ተመልካቾች ራስን አስተዋውቅ። ስሜ ዳንኤል አበበ ሞክሬ ይባላል። የየል ዩኒቨርሲቲ የመጀመሪያ ዓመት ተማሪ ነው። እሺ፣ የመጀመሪያው ጥያቄ ተማሪዎች ከስንተኛ ክፍል ጀምሮ ነው ለነጻ ትምህርት ዕድል ማመልከት እንዲጀምሩ የሚመከረው? በዋነኝነት ማመልከት የሚጀምሩት 12ኛ ክፍል ሲሆኑ ነው። ማለት የሚመከረው እንደዛ ነው። አስቀድሞም ወይም ከ12ኛ ክፍል በኋላም ማመልከት ይቻላል። ግን 12ኛ ክፍል ላይ የመጀመሪያው ሴሚስተር ላይ ቢያመለክቱ ለቀጣዩ ዓመት ዩኒቨርሲቲዎች ከተቀበሏቸው በቀጥታ ትምህርታቸው መቀጠል ይችላሉ። የሚንጓተት የሚዘለል ጊዜ አይኖርም ማለት ነው። ሁለተኛ ጥያቄ ደግሞ ያለን ተማሪዎች ለተለያዩ ዩኒቨርሲቲዎች ለማወቅ የትኞቹን ድረገጾች እንዲጠቀሙ ትመክራለህ? የተለያዩ ድረገጾች አሉ። ጉግልንም በመጀመሪያነት መጠቀም ይችላሉ። ስለሚፈልጓቸው ዩኒቨርሲቲዎች ወይም ማጥናት ስለሚፈልጉት ፊልድ ስለሱ ጉግል ካደረጉ የተለያዩ ዩኒቨርሲቲ ሰጀሽኖች መምጣታቸው አይቀርም። ግን የበለጠ ዲቴይልድ የሆነ ሪሰርች ማድረግ ከፈለጉ ኒሽ የሚባል ዌብሳይት አለ። ፕሬፕ ስኮላር የሚባል አለ። internationalstudents.com ይባላል። ከነሱም በላይ ግን እኔ የምመክረው ስለ ዩኒቨርሲቲዎቹ ከታወቀ የራሳቸው ዩኒቨርሲቲዎቹን ኦፊሻል ዌብሳይቶች መጎብኘት የተሻለ ነው የሚሆነው። ምክንያቱም እነሱ የበለጠ መረጃ አላቸው፣ በአፕ ቱ ዴት የሆነ መረጃ ነው ያላቸው። እንደገና ደግሞ ከሌሎቹ ሶርሶች ከነሱ ወስደው ነው ኮምፓይል የሚያደርጉት ኢንፎርሜሽኑ። ስለዚህ የዩኒቨርሲቲዎቹን የራሳቸውን ዌብሳይት ማየት የመጀመሪያው ዋነኛው ሶርስ ነው ብዬ ታማኝ ሶርስ ነው ብዬ ወስደዋለሁ። እሺ፣ ሶስተኛ ጥያቄ ደግሞ ያለን ጥሩ ኢሴ መጻፍ የነጻ ትምህርት ዕድል ለማግኘት ምን ያህል ጠቃሚ ነው? እና ደግሞ ተማሪዎች እንዴት እንግሊዝኛ ጽፈት ችሎታቸውን ማሻሻል ይችላሉ? ኢሴ መጻፍ በጣም ወሳኝ ነው። ለማንኛውም ዩኒቨርሲቲ አፕሊኬሽን ሊሆን ይችላል ወይም ለሌላ ስኮላርሺፕ አፕላይ ለማድረግ። ምክንያቱም ውጤት ቢኖር ለምሳሌ ሰርቲፊኬት አለ፣ ትራንስክሪፕት አለ፣ ኤስኤቲ ኤሲቲ ውጤት ሊኖር ይችላል። ግን ኤሲዎቹ ከነዚህ አሃዛዊ መረጃዎች ባለፈ የአንድን ሰው ማንነት የሚገልጹ ናቸው ማለት ነው። ከትምህርቱ ውጪ ያ ተማሪ ምን አይነት ተማሪ ነው፣ እንዴት ነው ራሱን የሚያየው፣ እንዴት ነው ሌሎች እሱን የሚመለከቱት የሚለውን ሙሉ ለሙሉ ከውጤቶቹ ባሻገር የተማሪውን ገጽታ የሚሰጥ አካል ስለሆነ በጣም ወሳኝነት አለው። እንዴት ማሻሻል ይቻላል አልሽው? ፕራክቲስ ማድረግ፣ ያው ማንኛውን ነገር በፕራክቲስ ማሻሻል ይቻላል። ስለዚህ ፕራክቲስ ማድረግ ይጠቅማል። ግን ደግሞ ፕራክቲስ ለማድረግን ታይም ላይኖረን ይችላል። ምክንያቱም የራሳችን ትምህርትም አለን፣ ምክንያቱም የተለያዩ ሳብጀክቶችም አሉ። ስለዚህ እንደዛ ሊሆን ይችላል። ግን በተቻለ አጋጣሚ ልንጠቀም ያለን አጋጣሚዎች ፕራክቲስ ለማድረግ ልንጠቀምባቸው ይገባል። ለምሳሌ ኢሜይል መጻፍ ሊሆን ይችላል፣ ወደ ሌላ ሰው ስንጽፍ አሳምረን ለመጻፍ መሞከር በተደጋጋሚ። እንዲሁም ደግሞ የኮሌጅም ኤሴያችንን የመጀመሪያ የምንጽፈውም ከሆነ እሱን እየጻፍን የተለያየ ፊድባክ ደጋግመን የምናገኝበት ከሆነ ከተለያዩ ሰዎች፣ ከዚህ በፊት አክሴፕትድ የሆኑ ሰዎች ሊሆኑ ይችላሉ፣ ወይም ደግሞ እንግሊዝኛ አስተማሪዎች ሊሆኑ ይችላሉ። ከእነሱ ጋር አብሮ መስራት ኤሴው የበለጠ እንዲያምር፣ እንደገና ደግሞ የራሳችንም የጽህፈት ችሎታ እንዲዳብር ይረዳል ማለት ነው። እሺ፣ አራተኛ ጥያቄ ደግሞ አሁን ያለን ለነጻ የትምህርት ዕድል ከሚረዱ ዓለም አቀፍ ፈተናዎች መካከል የትኞቹ እንዲወስዱ ትመክራለህ? ከተቻለ ሁሉንም መሞከር ጥሩ ነው። ምክንያቱም ኤስኤቲ እና ኤሲቲ ያሉ ከአንዱ ለሰው ይለያያል፣ ግን አንዱ ከሌላው ሊቀል ይችላል። ስለዚህ መሞከር ከተቻለ ሁሉንም ማየት ጥሩ ነው። ግን ያም ከባድ ነገር መሆኑን ስለማቅ እንደ ዩኒቨርሲቲዎቹ ሪኳየርመንት የፈለጋችሁት አፕላይ ማድረግ የሚፈልጉበትን ዩኒቨርሲቲ ሪኳየርመንት ዌብሳይታችሁ ላይ አይታችሁ ከእነሱ አንዱ መውሰድ ነው። ብዙ ጊዜ ሁለቱንም ፍሌክስብል ሆነው ሁለቱን ነው የሚቀበሉት። ስለዚህ መውሰድ የቻላችሁትን በነበራችሁ ጊዜ መውሰድ የቻላችሁትን ብትወስዱ እመክራለሁ ማለት ነው። ግን ምንጊዜም ግን ለራሳችሁ ጊዜ መስጠት አለባችሁ። ማለትም አሁን ለምሳሌ ቀጣይ ወር አፕላይ የምታደርጉ ከሆነ በዚህኛው ወር ኤሴቲ ከወሰዳችሁ ውጤታችሁ እንደፈለጋችሁት ባይሆን ደግማችሁ ለመውሰድ ጊዜ አይኖራችሁም ማለት ነው። ስለዚህ ብዙ ጊዜ አስቀድማችሁ ጊዜ ብትሰጡ ጥሩ ነው። ማለትም ደግሞ ለምሳሌ 12ኛ ክፍል ፈርስት ሴሚስተር ላይ አፕላይ የምታደርጉ ከሆነ
11 ዳክ ፎር ሰከንድ ሴሚስተር ላይ አንዱን ኤስኤቲ ወይ ኤሲቲ ያገኛችሁትን ብትወስዱ ከዛ በኋላ ራሳችሁን ሰፊ ጊዜ ተሰጣላችሁ ማለት ነው፣ ግማሽ አመት ያህል ማለት ነው። ስለዚህ መሯሯጥ ማይኖርባችሁ እንደገና ፕራክቲስ አድርጋችሁ ደግሞ ለታሸው ውጤታችሁንም ማሻሻል ትችላላችሁ ማለት ነው። ስለዚህ ያ ነው ለማሻሻል ምክር የምለው እና መምረጥ ያለባችሁን እንኳን እንደ ዩኒቨርሲቲዎቹ ሪኳየርመንት አይታችሁ ወይም ደግሞ ራሳችሁ ፕራክቲስ ቴስት ወስዳችሁ የቀለላችሁን ኤሲቲ ከቀለላችሁ ወደ ኤሲቲ፣ ኤሲቲ ደግሞ ከቀለላችሁ ወደ ኤስኤቲ መውሰድ ትችላላችሁ ማለት ነው። ቶፍልም አንድ ሌላኛው ስታንዳርዳይዝ ኤግዛም ሪኳየርድ የሆነ ስታንዳርዳይዝ ኤግዛም ነው። አንዳንድ ዩኒቨርሲቲዎች ሪኳየር ያደርጉታል፣ አንዳንዶቹ አያደርጉትም። ስለዚህ ይህንንም እንደ ሪኳየርመንቱ አይታችሁ መውሰድ ነው ማለት ነው እንጂ አንዱ ከሌላው ይሻላል ይበልጣል ልበት ፍጹም የሆነ መለኪያ የለኝም። እሺ፣ እኔ የማውቀው ቶፍል ላይክ ኤሲቲ ውጤት ወይም ኤሲቲ እንግሊዘኛው ከሆነ ስኮር በላይ ከሆነ አንዳንድ ጊዜ ቶፍል አያስፈልግም እና ቶፍል አብዛኛው ሰው ባይወስደውስ? እንደ ዩኒቨርሲቲ ይለያያል። አንዳንድ ዩኒቨርሲቲዎች የሃይ ስኩል ዋና መነጋገሪያ ቋንቋ በሃይ ስኩል ውስጥ ትምህርት የሚሰጥበት ዋነኛ ቋንቋ እንግሊዘኛ ከሆነ ቶፍልን ከነጭራሹ አይፈልጉትም። አንዳንዶቹ ደግሞ የኤሲቲ ውጤትን አይተው የእንግሊሽ ሴክሽኑን ብቻ አይተው እሱ ሳቲስፋይ የሚያደርጋቸው ከሆነ ቶፍልንም የማይጠይቁ አሉ። ግን እንደ ዩኒቨርሲቲዎች ይችላል። አንዳንዶቹ ሁለቱንም ሳቲስፋይ አድርገሽ የቶፍልን ውጤት ሊጠይቁ ይችላሉ። ስለዚህ ለማንኛውም እንዳልኩት ከዩኒቨርሲቲ ዩኒቨርሲቲ ስለሚለያይ የዩኒቨርሲቲዎቹን ድረገጽ ሄዶ ማየት ለሁሉም ይጠቅማል ማለት ነው። ለአንተ ከኤስኤቲ እና ከኤሲቲ የትኛው ነው ፕሪፈር የምታደርገው? ለአንተ እኔ ኤሲቲ ነበረ የተመቸኝ፣ የሴክሽኖቹ የተከፋፈሉበት መንገድ፣ እንደገና የሳይንስ ሴክሽን መኖሩም የራሱ ስኮር ያለው እና እኔ የስቴም ወደ ስቴም የማደላ ተማሪም ስለሆንኩኝ ኤሲቲ ነበር ፕሪፈር ያደረኩት። አምስተኛ ጥያቄያችን ደግሞ ከዓለም አቀፍ ፈተናዎች በተጨማሪ የክፍል ውስጥ ውጤት ምን ያህል ጠቃሚ ነው ለነጻ ትምህርት እድል ለማግኘት? እንደ እኔ እይታ ከዓለም አቀፍ ፈተናዎች ያላነሰ ተጽዕኖ አለው ብዬ አስባለሁ። ነጻ ትምህርት እድል ማግኘት ሊሆን ይችላል፣ ወደ ዩኒቨርሲቲ አክሴፕት ለመደረግም ሊሆን ይችላል። ይህን የምልበት ምክንያት የስታንዳርዳይድ ኤግዛሞች እና ኤሲቲ፣ ኤሲቲ እና ቶፍል እነሱ የሚያሳዩት አንድ ተማሪ ከዚህ ሀገር ሊሆን ይችላል፣ ከሌላ ሀገር ከዛውም ከአሜሪካ ሊሆን ይችላል፣ ብቻ ወደዛ ዩኒቨርሲቲ ሲስተም ሲገባ በምን ያህል መንገድ ኦልሬዲ ፕሪፔርድ ሆኗል ማለት ነው፣ ለኮሌጅ ሌቭል ትምህርት ማለት ነው። ግን የክፍላችን የክፍል ውጤት ግን ከዛው ባላነሰ አንድ ኮንቴንት ተሰጥቶን እንዴት መማር እንችላለን፣ የአስተማሪ ድጋፍ ኖሮን መጽሐፍ ኖሮን እንዴት አጥንተን እንዴት ፈተና ላይ ጥሩ ማምጣት እንችላለን፣ እንዴት የራሳችንን ነገር የተማርነውን ነገር በተጽዕኖ ባለበት ፕሬዥራይዝ በሆነ ኤንቫይሮንመንት ውስጥ እንዴት መወጣት እንችላለን፣ እንዴት ተግባር ላይ መዋል እንችላለን፣ ጥያቄ መመለስ እንችላለን የሚለውን ለማየት ነው የሚረዳው ማለት ነው። ስለዚህ የኤስኤቲ ኤሲቲ እሱም ወሳኝነት አለው፣ ግን እሱ የአፕሊኬሽኑ ፓርት ነው። ይሄኛውም ደግሞ እንደዛ ሆኑ የአፕሊኬሽኑ የኮሌጅ አፕሊኬሽናችን አንድ ፓርት ነው የሚሆነው ማለት ነው። ስለዚህ ጥሩ የክፍል ውጤት ሰስቴን አድርጎ መቆየት ለሃይ ስኩል ከ10ኛ ክፍል 11ኛ ክፍል 12ኛ ክፍል ላይ ወሳኝነት አለው ማለት ነው። ምክንያቱም የሚያሳየው አንድ የትምህርት ኮንቴንት ተሰጥቶን በስነ ስርዓት መማር አንድ ተማሪ መማር ይችላል አይችልም የሚለውን ከኤስኤቲ ከሌሎቹ ከስታንዳርዳይዝድ ኤግዛሞች በበለጠ የሚያሳይ ነው ማለት ነው። ስለዚህ ወሳኝነት አለው። ምንም እንኳ ስታንዳርዳይዝድ ኤግዛም የበለጠ ቢወራላቸውም ከነሱ ያላነሰ ወሳኝነት አለው። እሺ፣ አምስቱን ጥያቄዎች በደንብ መልሰንልናል እና ሴምኪ ላይም ስለቀረብክ እናመሰግናለን። አንተ ለመዝጊያ ተጨማሪ ማለት የምትፈልገው ነገር ካለ ተናገር። ይህን እድል ስለሰጣችሁ አመሰግናለሁ። ከኔ ልምድም ሌሎች ይማራሉ ብዬ ተስፋ አደርጋለሁ። የሴምኪ ቻናልንም ሰብስክራይብ አድርጉ፣ ቪዲዮቸውን ላይክ አድርጉ። እኔም ከጓደኞቹ ጋር ሆኜ የከፈትኩት የቴሌግራም ቻናል አለ፣ ፋኖስ ኮሌጅ አፕ አሲስታንስ የሚባል ነው። እዛ ላይም የተለያዩ ኢትዮጵያውያን ሃይስኩል ተማሪዎችን ስለ ሃይስኩል ስለ ኮሌጅ አፕሊኬሽን ያላቸውን ጥያቄዎች እንመልሳለን። የተለያዩ ቲፖችን እንሰጣለን። አሁን ደግሞ ቦትም እየሰራ ነው የምንገኘው። ስለዚህ እሱ ደግሞ ወደ ስራ ላይ ሲውል የተለያዩ ጥያቄዎችን ያለ ሰው በራሳችሁ መልስ ልታገኙበት፣ የተለያዩ ኢንፎርሜሽኖችን በቀላሉ አክሰስ ልታደርጉበት የምትችሉት ፕላትፎርም ይሆናል ማለት ነው። ስለዚህ አመሰግናለሁ። እሺ፣ እናመሰግናለን።
ፋኖስ ኮሌጅ አፕ አሲስታንስ ቻናልን ቴሌግራም ላይ ጆይን አድርጉ። ሊንኩን እዚሁ ዲስክሪፕሽኑ ላይ ታገኙታላችሁ እና በጣም ጠቃሚ ሆኑ የስኮላርሺፕ አፕዴቶች እዛ ላይ ለቀቃሉ። ግሩፕ ቻትም አለው። እዛ ግሩፕ ቻት ላይ ሌሎች ስኮላርሺፕ ከሚፈልጉ ተማሪዎች ጋር መነጋገር ትችላላችሁ። ዳይሬክትሊ ደግሞ ጥያቄያችሁንም የጠየቃችሁ የአድሚኖቹ መልሱላችኋል ማለት ነው። ጆይን አድርጉ። እሱ የነገረ መረጃዎች እንደጠቀማችሁ ተስፋ አደርጋለሁ። ሌሎችም ተጨማሪ ጥያቄዎች ካላችሁ እናንተ ኮሜንት ላይ መጻፍ ትችላላችሁ። እኔም እሱም እንመልሳለን በሌላ ጊዜ። ሶ እናመሰግናለን። ቻው። ድረገጽ ድረ ትላለች አትበያልኩሽ። ለዛ ኮን ያቆምኩታን ተው ዝም በል። ሄብለሽ ነው ጻፍሽ? አይደለም። ነው ነው።